በድጋሚ ተመልሰናል። እንግዲህ ተመልካቾቻችን በከንባታ ብሔረሰብ ዘመን መለወጫ መሰላ በዓልን አስመልክቶ እንግዲህ ትናንትም ዛሬም ከብሔረሰቡ ጋር በከተማው ዱራሜ ተገኝተን በዓሉን እያከበረን እንገኛለን። ዛሬ ማለዳ ደግሞ ይህንን በዓል አስመልክቶ የተዘጋጀ ሩጫ አለ። ከአዘጋጅ ጋር ቆይታ እያደረግኩ ነበረ። ከይቅርታ ጋር በድጋሚ እንኳን አደረሰ። ራስን አስተዋውቀህ እንጀምር። እንኳን አደረሰን የመንጡ ምን ይልሾኔ መሳሊ በዓሊ ሳምሶን እባላለሁ። የቪዚት ከንባታ አስጎብኝና ኢቨንት ድርጅት መስራች ነኝ እና ደግሞ የዚህ ሩጫ አዘጋጅ ነኝ። በመጀመሪያ እንኳን ደህና መጣችሁ በድጋሚ። ይህንን በቀጥታ ስርጭት በመላው ዓለም የምትከታተሉ ወገኖቻችን፣ ዛሬ መሳላ ታላቁ ሩጫ የተዘጋጀው የመሳላ በዓልን በዓለም ለማስተዋወቅ ባህሉ ቱባ ባህሉ ትውፊቱ ጎልቶ እንዲወጣ ሰዎች አባቶቻችን ለበርካታ ዘመን ያስቀመጡልን ባህል ይበልጥ እየደመቀ እንዲመጣ በማሰብ ነው እንግዲህ ይህንን ሩጫ ያዘጋጀ ነው። እንደምታዩ በርካታ ወጣቶች አሉ፣ አሁንም የመጡ ያሉ ወጣቶች አሉ። እንግዲህ መሳላ ዱራሜ ከተማ ላይ ደምቋል። እውነት ነው። ምን ያህል ሰዎች ወጣቶች ይሮጣሉ ተብሎ ይጠበቃል? አሁን ላይ እስከ 700 ይጠበቃሉ። እንግዲህ አሉ እስከ 700 እንጠብቃለን። ሩጫው መነሻውን የት አድርጎ መድረሻውን የት ነው የሚያደርገው? ስንት ኪሎ ሜትር ነው የተዘጋጀው? እንግዲህ ይሄ አምና ለመጀመሪያ ጊዜ ነው ያዘጋጀነው፣ ሁለተኛ ጊዜያችን ነው። 2 ኪሎ ሜትር ብቻ ነው ሩጫው የሚሆነው። ይሄም ሀሳቡ መሳላ የአደባባይ በዓል ነው፣ የህዝብ በዓል ነው። ስለዚህ መሳላን እንሩጥ፣ ለመሳላ ሩጣለው ነው ሀሳቡና እዚህ አደባባይ ጀምሮ የዱራሜ ከተማ ፖሊስ ጽህፈት ቤት አለ፣ እዛ ጋር ዞረን ነው የምንመጣው። ይሄ አላማው ምንድነው? በጋራ በዓሉን ለማድመቅ ታስቦ ነው። በሩጫው ውስጥ አሸናፊ የሆኑ ከስንት እስከ ስንት የወጡ ምን ሽልማት ያገኛሉ? አሸናፊዎች የገንዘብ ሽልማት ይበረከትላቸዋል። በሴቶችም ከአንድ እስከ ሶስት በወንዶችም ከአንድ እስከ ሶስት ለወጡ ሽልማት እንሸልማለን። ዘንድሮ ለሁለተኛ ጊዜ ነው እየተካሄደ ያለው። እንግዲህ ከሩጫው ባሻገር መሳላን ለማስተዋወቅ ምን ምን ኢቨንቶች እየተካሄዱ ይገኛሉ ከተማው ላይ? ከተማው ላይ እንግዲህ ከትላንትና ጀምሮ ከምሽት እንደተመለከታችሁት የአተካና ምሽት፣ ደማቁ የአተካና ምሽት ተካሂዶ ነበረ። አተካና በመሳላ በዓል ዋዜማ የሚበላ ምግብ ነው። የእናቶች መሳላ በመባል ይታወቃል። አተካና በወተትና በቅቤ ብቻ የሚሰራ ምግብ ነው። እሱ ትላንትና ተካሂዷል በከተማ አስተዳደሩ። ዛሬ ደግሞ ጠዋት ሩጫ ይኸው እያደረግን ነው። ከጥቂት ቆይታ በኋላ ደግሞ ስቴዲየም ላይ በርካታ የብሔረሰቡ ተወላጆች ወዳጆች በተገኙበት በብዙ ሺህ የሚቆጠር ሰው ያከብራል። ከዛ ነገም ደግሞ ይቀጥላል ማለት ነው። በሴቶች እንግዲህ አንደኛ ወጥቼ እኔ እንደምወስድ ሽልማቱን ተስፋ አደርጋለሁ። እኔም በእርግጠኝነት ተስፋ አደርጋለሁ። እንችልሻለን። በመላው አገር ዓለም የምትኖሩ የከንባታ ተወላጆች፣ መላው ኢትዮጵያውያን እንኳን ለመሳላ በዓል በሰላም አደረሳችሁ ማለት ፈልጋለሁ። መሳላ የጋራ የአንድነት በዓል ነው። የከንባታ ብሔረሰብ የዘመን መለወጫ በዓል ነው። ሁላችሁንም እንኳን አደረሳችሁ ማለት ፈልጋለሁ። ፋናንም እጅግ በጣም አድርጌ አመሰግናለሁ ስለመጣችሁ። ቴንክ ዩ በጣም። እንግዲህ ተመልካቾቻችን መሳላ ዘመን መለወጫ ከጥቂት ደቂቃዎች ወይም ሰዓቶች በኋላ ደማቁ ሁኔታ ስቴዲየም ይካሄዳል። እሱንም በቀጥታ ስርጭት ወደ እናንተ የምናደርስ ይሆናል። ለነበረን ቆይታ አመሰግናለሁ። በድጋሚ እንገናኛለን። መልካም ቀን ይሁንላችሁ።